بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يتوددهاتشو تملكاتشاتشن دبن كرماتشو بالفو سامنت بيهوت جاز برغاماتشن حاجي فادلو محمدن يا لجنت تاريكاتشون اسكا وطاتنت نديهم لقوم نغر اسكا بقوبت دمي ينبرون بتلا يسرا تاريكاتشون بسفيو ايتنا لبيتسب تاريكاتشون متوسنة درجة ايتن نبر ባለፈው ሳምንት ታሪካቸውን ያቋረጥነው እንግዲህ ሀጂ ፈድሉ መሐመድ አዲስ አበባ አባ ኮራን ሰፈር ተብሎ የሚጠራው አባ ኮራን ሰፈር ሳይሆን ሀብተ ጊዮርጊስ ድልድይ አካባቢ ተብሎ የሚጠራው ሰፈር ነው የተወለዱት። እዚያ ተወልደው ፈተህ ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን ወይም እስከ አራተኛ ክፍል ተምሮ ከፈተህ ትምህርት ቤት ወደ ኮከበ ጽባህ ትምህርት ቤት ተሸጋግረው ከኮከበ ጽባህ ትምህርት ቤት ሰባተኛ እና ስምንተኛ ክፍል ስምንተኛ ክፍል አካባቢ በተፈጠረ ሰባተኛ ክፍል በተፈጠረ ቀውስ ካንድ ተማሪ ጋር ወደ ዑመር ሰበተር ትምህርት ቤት ተዘዋውረው ዑመር ሰበተር ትምህርት ቤት ላይ የስምንተኛ ክፍል ውጤታቸው እጅግ በጣም አመርቂ 98.9 በማምጣት የሚኒስትሪ ውጤታቸውን ለምን ይታጫሉ? በዚያ ዘመን በእነሱ ዘመን ምን ነበረ? መሙላት ከፍ እያልክ ስትሄድ ምንድን ነው የምትፈልገው? የትገባለህ የሚባል ነገር ነበር እና እሳቸው የመጀመሪያው እርሻ ሁለተኛው ቴክኒካል ስኩል ነበረ። ግን ደግሞ ምርጫቸው ያልነበረውን መምህርነት እንዲማሩ የት ይሄዳሉ? ወደ ሀረር። ሀረር የመምህራን ማሰልጠኛ ተቋም ሄዱና ሀረር መምህራን ማሰልጠኛ ተቋም ውስጥ ትምህርታቸውን ለአራት ዓመታት ተከታትለው በአድቫንስድ ዲፕሎማ ተመርቀው ወደ አዲስ አበባ ይመጣሉ። ትምህርት ሚኒስትር ይመድባቸዋል። የተለያየ ቦታ አርባ ምንጭ መጀመሪያ ይመድባቸዋል። አርባ ምንጭ መሄድ ስላልፈለጉ ወደ ሰላ ድንጋይ ይመደባሉ። ሰላ ድንጋይ ደግሞ ሲሄዱ ያጋጠማቸው ነገር ሊያቆያቸው የሚችል ባለመሆኑ ተመልሰው ወደ አዲስ አበባ ይመጣሉ። ከአባታቸው ጋር ለተወሰነ ጊዜ በስራ ይቆያሉ። ከአባታቸው ጋር ከመጡ በኋላ ወደ የተወሰነ ጊዜ ከቆዩ በኋላ ወደ ሬስ ካምፓኒ ይገባሉ። ከሬስ ካምፓኒ ወደ ትምህርት ሚኒስትር ይሄዱና ድጋሚ በማመልከት አስመራ ይደርሳቸዋል። አስመራ ለዘጠኝ ዓመታት ከሰመሩ በኋላ ወደ አዲስ አበባ ይመጣሉ። አዲስ አበባ መምህራን ኮሌጅ ተመልሰው ይገባሉ። ተመልሰው ከገቡ በኋላ የነበረውን ጀምረን በተወሰነ ደረጃ ጀምር አድርገን ነበር ያቋረጥ ነው። ከዚያ እንቀጥላለን። ሀጂ ፈድሉ በጣም የታወቁበት ስራቸው ከዚህ በኋላ ያለው ህይወታቸው ነው። በተለይ ደግሞ በስልጤ ማንነት ህይወት እንግዲህ ሀጂ ፈድሉ ከስልጤና ከአማራ ቤተሰብ ነው። ሀጂ አማራና ስልጤ ነው አይደል? የእርሱ የእናቱ አማራ የእናቱ ሸዋ አማራ የሸዋ አማራ እናታቸው የሸዋ አማራ ናቸው። አባታቸው ስልጤ ናቸው። እሳቸው በይበልጥ በስልጤ ድርጅት በሲዲያፓ አካባቢ በነበረው እንቅስቃሴ ትልቅ እንቅስቃሴ ያደረጉ ሰው ናቸው። አገር ቤት ገብተው ኩተሬ አካባቢ ትምህርት ቤት አሰርተዋል፣ መስጂድ አሰርተዋል። ከዘመን በኋላ የመጣ በጣም ብዙ ለውጥ አለ። ይህንን አሁን የምናነሳው ይሆናል፣ በዛሬ ፕሮግራማችን የምናነሳው ይሆናል። የሀጂ ፈድሉ ቀጣይ ታሪኮች እናነሳለን። ትወዳችሁ ከተመልካቾቻችን አብራችሁን ቆዩ። ዛሬም እርሶ ቤት ነው ያለ ነው። እንዴት ከረሙ ሀጂ ፈድሉ? ደህና አልሐምዱሊላህ፣ አልሐምዱሊላህ። ታሪኮን እንቀጥል። መምህራን ኮሌጅ መጡ፣ አለፍ አለፍ እያልን እንሂድበት። እስኪ ንገሩ። እኔ ኮተቤ መምህራን ኮሌጅ ስመደብ የተመደብኩት እንግዲህ ለመምህርነት ሲሆን እንደ ሞዴል ቲቸር ወንደራር ትምህርት ቤት ውስጥ ነበር የገባሁት። ወንደራር ትምህርት ቤት እዛ የሰራው ትምህርት ቤቱ ነባር ነው፣ የጥንት ትምህርት ቤት ነው። ወንደራር ትምህርት ቤት እና ትምህርት ቤት ነው። እዛ ገባሁ። እዛ ስሰራ ትምህርት ቤቱ የጎደሉትን ነገሮች ራሴ በራሴ አነሳሽነት ለማሟላት ብዙ ጥረት አደርጋለሁ። ምክንያቱም ላቦራቶሪ ወይም ደግሞ ሳይንስ ክፍል ነበረው ድሮ። ያ ሳይንስ ክፍል የሞተ ሄዷል። እቃዎችም አንድ ክፍል ውስጥ ተዘግተዋል። የለም ሳይንስ ክፍል የሚባል እና እዛ እየሰራሁ እያለ ለማስተማር የሚረዳኝ እዛ ሞዴል ቲቸር የመምህራን ኮሌጅ የሚመጡት ግራጁዌት ለማድረግ እዛ መጥቶ ፕራክቲስ ያደርጋሉ። ተምሮ እኔ በምሰጣቸው ሬኮመንዴሽን ነው ግራጁዌት የሚያደርጉት። ከዛ በኋላ ያን ትምህርት ቤት ማሻሻል ጀመርኩኝ። እኔ ለምሰራው ስራ ድጋፍ የሚሆነኝን ስጠይቅ አንድ ስቶር አለ፣ ዝግ ስቶር ነው።
ያስቶር ነገሩኝ። ዳይሬክተሩ አቶ ተከተል የሚባል ሰውዬ ነበረ። ዳይሬክተሩ ስሮ ሳይ የሳይንስ ላብራቶሪ እቃ ማአት አለ ማአት፣ በጣም ያሳዝናል። በቃ እንደዚህ የተዘጋ ክፍል ውስጥ ቁጭ ብሏል ያለ ምንም ነገር ስርዓት ባለው መንገድ ሳይሆን ሜዳ ላይ ነው የተቀመጡት። እነዚህ ቴስት ቡክ፣ ቴስት ክላስ፣ ቴስት ቡቦች፣ ፍላስኮች፣ ብዙ ነገር የላቦራቶሪ ማስተማሪያ የሚሆኑ ነገሮች በኋላ አየሁ። በጣም አሳዘነኝ እና አሁን እዛ ግቢ ውስጥ ባህር ዛፍ የበቀለ ባህር ዛፍ ሞልቷል። ከዳይሬክተሩ ጋር ተነጋግረን ባህር ዛፍ አስቆረጬ ባህር ዛፍ ችካል ምናምን አድርገን አንድ ክፍል ሰራን። አንድ ክፍል ሰራንና እቃ ፍላስኮች፣ ምናምኖች፣ ቴስቲቦዎች ምናምኖች የሚቀመጡበትን ቦታ ሁሉ አዘጋጅተን ሰርተን እዛ እየደረደርን ሳይንስ ማስተማሪያ እኔ የዛ ክፍል ማስተማር ጀመርኩ። እዛ ስራ ቆየው። በኋላ ሰገድ የሚባል ሰው የነበር ዳይሬክተሩ ይመጣል። ሲያይ በጣም የሚገርመው ነበር። እኔ በምሰራው ነገር በሙሉ ሜዳ ላይ ውስጥ ከትምህርት ቤቱ በራፍ ላይ ሜዳ አለ። እዛ ሜዳ ላይ ማፕ ሰራው። ማፕ ማለት የቆፈርን ካርታ፣ የአፍሪካን ካርታ፣ የኢትዮጵያን ካርታ፣ ፊዚካልና ፖለቲካ ካርታውን ሰራሁና በቃ ልጆች እዛ እየመጡ ይማሩበት ነበር። በወረቀት ከማየት ቦታውን በቃ እንደሚመች አድርገን ሰርተነው እየሰራው እያለ ነው። አላለቀ፣ በየገዛው እያደስ ነው። ያዙ ይመጣል። በጣም ይገርመው ነበረ። በጣም ይገርመው ነበር። በጣም ደስ ይለው ነበር። ሰራ ነበር። ከልጆች ገንዘብ ሳንቲም አዋተን ነው ያንን ክፍል የሰራ ነው። እና ከዛ ያን እየሰራን እንትን እያዘርጋን ነበር። አልጨረስ ነውም። ሁለት ዓመት እዛ ቆየው። ሁለት ዓመት ከቆየው በኋላ ከዩኒቨርሲቲ በዲሬክተር ሱፐርቫይዘር ኮርስ ነው የተመረኩት። እና በዛው መሰረት ትምህርት ሚኒስቴር ዳይሬክተር አድርጎ ምክትል ዳይሬክተር አድርጎ ወሰሰገድ ትምህርት ቤት ይመድበኛል። እዛ ሲመድበኝ እዛ ልመጣ ስል ቤቴ ደግሞ እዛ ቅርብ ነው፣ እዛ ከሱ ጀርባ ነው ቤቴ። በኋላ ይመጣና ሁሉም ያም ዳይሬክተሩም እንትናም ሉል ሰገድም ራሱ መጥቶ እዚህ እንት ባለበት ቦታ እዚሁ ዳይሬክተር ትሆናለህ እዚሁ ሆናለኝ። እኔ ነ ቤት የሚቀርበኝ ቤት አጠገብ መንደር እዛ ስለነበረ እኔ ደግሞ እዚህ መምጣት ፈለግኩኝ። አልፈልግም እኔ እዛ ነው የምፈልገው ብያልኩኝ በተመደብኩበት ቦታ። በኋላ በግድ መጣሁና መጣሁ። የካቲት 3 ተመድቤ እዛ መሳዜ አንድ አመት ብቻ ሰራ። በምክትል ዳይሬክተርነት ሆኜ አንድ አመት ሰራ። ከዛ በኋላ እዛ በቃ ተማሪዎች በጣም ይወዱ ነበረ በጣም። ከዛ በኋላ አንድ አመት እዛ እየሰራሁኝ አሁን ደግሞ ዞኑ ወደ ኮልፌ ትምህርት ቤት መደበኝ። ኮልፌ ችግር ነበረበት። ኮልፌ ጡረታ ይባላል። ያ መንግስት የማዘጋጃ ቤት የሰራው ቤት ነው። ፈጥኖ ነው ኮልፌ? ፈጥኖ አካባቢ ፈጥኖ ሜዳው ሀይ ስኩሉ ነው እሱ። ሀይ ስኩል ይሄ ኤሌመንተሪው ነው። ምኑ ጋር ያለ ነው? አደባባይ እንትን ፎይታ ሚል አይደለም። 18 የተቃጠለው ወደ ላይ ወጥቶ አጠናተራ አካባቢ አጠናተራ። አሁን ሀይ ስኩል ነው እኮ እሱ አለ። እዛ ተመደኩኝ። ችግር ነበረበት የትምህርት ቤት፣ ምክንያቱም ዳይሬክተሮች ይለዋወጣሉ። ምክንያቱም ቤቱ የሁለት ድርጅት ነው። አንድ የትምህርት ሚኒስቴር ነው፣ አንድ ደግሞ የመዘጋጃ ቤት ነው። መዘጋጃ ቤት በከተማ ያሉትን ጎደና ተዳዳሪዎች ሴትም ወንድ ሰብስቦ እዛ አስፈራቸዋል። አይፈልግም ተብሎ እዛ ተመድቦ እዛ ይበላሉ፣ እዛ እንትን ይላሉ። መዘጋጃ ቤቱን ነው የሰራው። ትምህርት ቤት እንዲማሩ ስለፈለገ ከትምህርት ሚኒስቴር ጋር ተነጋግሮ በቃ አሁን ዳይሬክተሩ ተለዋውጧል። ብዙ ዳይሬክተሮች ተለዋውጧል። ችግር ስላለበት እኔን ይመድበኛል፣ ያን ችግር ለመፍታት። በኋላ ልክ እኔ ተመድቤ ገና እዛ ስራ ሳልረከብ ሲሄድ ሳልሄድ አውሎ ነፋስ ይመጣል። አውሎ ነፋስ ይመጣና ያን ትምህርት ቤት 10 ክፍል ከኋላ ክፍል አለ። ከኋላ ፊትና ጀርባ ቤቶች መማሪያ ክፍሎች ናቸው። ቢሮውም
شروع بروري ما كفاف يوم فراش إذا نسول أبنا ما ركع كف يوم بنا مزاج أتقبل الحمد لله زيجا شروع ما كفاف يال زيجا ما مرك فلنا زيجا بيرو على زيجا نسول أبنا مستثبت بس إذا برا ركع أنا برا يولد درجت بيت لهنا أولو نفاسي مت عندا يزين ياسرون تجف كوكورو أنسوتو يستوال أوي أنت أيار لاين ده زارجو سيورو عندو على جندوم يعني كورتاتا قلاتا كذابو هلا بكا أهون نس مسرات يجمرو أدسابا خلطو من دلائنا شو وش أشون ديت دهونا أنكم جن سيسرة مهندسو كنيا كانوا كتمرتو كذول نهيدو كم ودو سكارا نسمع ما نبر أسرة دمو يا يا مدري لزي يلوش مدري يا مزاكا جابتنا يا تمرتو سيرنا وهلا بكا كزيكا سويغارا باتام تكبابا بيت على اللسو كنسو منورو انتنو شولانو بيتو كن من ميل باتم ايكامت باتمسو اهم تدسو سيالك كسوكا تنوغرنا ستيج الرزق والفول لا يستني يقولون كيف الكل فول لا يستني بيا نقرأ إيش إيش أنا كهلك أبو هلا كل فول لا يستني كلنا بس بكفلنا بنت الأساس كتنا إيه فراش عن سلام من أنا مرة كبيعه يسوي بيت لما يتكمل بيت بيت واسقف أسقبانه عند كفل كل جد سنتيم وطن يتمي يتواتا كوميتي نبرو جنزبنا بكذا سو جنزب وسدن عند كفل سرسان كلينيكي ميون سرطان الرزا بيت سرطان الرزا يتكمالو كذا بوهلا عندي بيرو بيتشا لذي سويا عندك فلتر تاكولاتو بوهلا كانتيباو اندي بمولو تبرتو انتو نوكو انتا ياسكو منا منا لي او منا ما هذا لقا نارغا ننتكو سلطان اللاتو بوطايا ننتا نو بيتو ننتا تجالا لاتو منا دمو اللي بسماتو يتكمتا اهون يالو بس بوطا اللي يتساود تايوان مهيجاقا ما دريا اللاتو ازا ستسرطوال ازا بوطا اللاتو ازا سرطاني قبو اصرو بيه اللاتو اللو بيرو هنية لكن تيباو دب دب يتفع اللو يهان نسات نيهي قدل نيهي منا منا لو الزاس هيد دمو لك كل لك لك كل اللالو. بقى أنت بيرو هون متسافر الليلة. زي ما تمت نقلك الليلة. بقى بزيد يالكوي. سنتي من بدرندي أنت جنزب نرداها عندي ساتون. لما أنا جنزب ستن بيت عصر. يتوتى جنزبنا برا. كتمار يتوتى أنا ولا جو كوميتي نبرو. يا كوميتي جنزبني جو بدأ درانا برا سفرتو. إنجا منو مسكوبنا كرار سربتهم. يعني جنزب كان. وسدن كنس وسرن بيت اسران يا بيت بيرو ستاف روم لايبراري بيت اسران بزا غنزب بيت اسران كذا بحالا بقى صفا او مزاك يا بيت سرتو لقو هيد يعني بوت سرتو سي هيد لنيا لكك الهيجه طيقو يلككاتو بتملت متو تاولنا هيدو دهن ولو دهن توالق إني أنصرا بسال من على البكر قرر بابارا كنا منا من السرا بيتنا برا هولو نقدر تسولني هدو يعني نقدر راسشين وذرقنا وذرقنا هم متك ما يذرقنا إن تمرتويتو تبابين برو صفا صفانو بقى صفي هون تمرتويت مسلا وتمرتويت مسلا كولاج كسفرو ولاج كربك سو شو ديت هلا ترى ما جسوي متعلن يالو نبرنتي ملو بولان هولت صوت ما تون ده عندك وين؟ هون عند يكملت لي كم برة برة. سمو مثلا تعرف اللقم؟ عند اللي جنب برة سين مرة برة سمو تاني أكفل. هون فتنا ألفوال يتمدد بويتنو للا سمو تيتنو. قريت زي سمو تاني أنا نجيل لا لا. تمدد بو يكادي تمدد بو. كذا بولا سمو أنا لمن دنيا ما نكفلو. هاي سكول هاي لما تقول هاي سكول لما أنكبت كسبات سمنت لما أنكبت ماشي بعندك زي ما هونه تزكايتو تزكايتو لازم يهون كفلو تقولو لازم يهون أستمرت كترو من تقولون أنجي زاري يعني شلون يعني تلج إني يعني تلج جرد على لو فلك بتبوتا كربوتا لما أدرك مك أدرك على لو
لا ما كنت بقى سو بقول سلطان سلنا بقى يقبل السلطان يعني زين يم يقبل اللي كان بري وسم يقبل اللي كان برنا بقى انا الناس ما فوق اكرونا هذا لم دزال اللي ما تدرك له كذا بوالا بمنم بمنم زونو وسجي اسايتش اسرج حزبن سبسبن زارع هون بميقتلوا كانوا بس قبل اسامنا بلان انتنال هون بميقتلوا نو سمنت سبعتنا سمنت تكفت كسدس نبر بجبل በቃ ከዛ በኋላ እዛ ሰራው ትንሽ ጊዜ እንደቀረው ከዛ ተዛውሪ ደግሞ ተነስቼ የት ትምህርት ብልጭታ የሚባል ቦታ ተዛውሪ ትምህርት ብልጭታ ፒያሳ የትምህርት ብልጭታ እሺ እሱን ደግሞ ተመልሰን እንመጣለን የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን አብራችሁን ቆዩ ተመልሰናል ተወደዳችሁ ተመልካቾቻችን ኮልፌ ውስጥ የሰሩትን ነበር ቀደም ሲል ሲነግሩን የነበረው ከኮልፌ ተዛውረው ወደ ትምርት በለጭታ ተላለፉ ትምርት በለጭታ እሺ ፒያሳ ላይ አው ዘ ዳይሬክተር ጎላኩኝ ያ በእርዳታ ይካሄድበት የነበረ ትምርት ቤት ነው ኦኬ የስዊድን መንግስት የሚረዳው ድርጅት ነው እዛው መደቡኝ ያ ሌላ ደሞዝ ነበር የስዊድን መንግስት ለዳይሬክተሮች የሚሰጥ ያን የክሽኮን ገንዘብ ነበር ያገዘ ብለበሩ ያን ያጣቀው ከነሱ ጋር በየጊዜው ስብሰባ ያደረግን መሻሻል ያለበት ልጆች መሳቸው ነው ዘራ ይባሉት ጤፍ መገዛው ምን መገዛው በርበሬ ምን ገዛው ብሎ እኔ ነበር ያን የገዛው ተናረግ ነበር ያንን ቦታ ሰዎች ፈለጉት መሰለኝ ዞኑ እኔ ሁለት አመት እንደሰራው ዞኑ ያን ቦታ ፈለገው ሌላ ሰው ሊመድብበት ኦኬ በኋላ ሌላ ሰው መደብ ምን ከነው ገንዘብ ስላለው አዎ አሁን ሰዎች ደግሞ እኔን ምሰራ ስለሆነ ብዙ ነገር ያሻሻልኩ ስለሆነ እዛ እኔን ይፈልጉኛል ዳይሬክተሩም ቢሆንም ስራውን ግን ከኔ ላይ አልወሰዱትም ጤፍ መግዛቱን በርበሬ መግዛቱን ምግብ ማዘጋጀቱ እኔ ነበርኩ አሁን ያ የተከተ ያለ ሰውዬ ሄዶ እኔን ጥቅም ከሌለው ለመመደባችሁኝ አሁንም እሱን የሚካሄደው ከዚህ ገንዘብ የሚያገኘው እሱ ነው ምናምን የሚለው ብሎ እንትን አለ እነሱ ደግሞ እኛ እሱ ነው የምንፈልገው እንጂ ምን ያደርግልናል እኛ አማራችን እሱ ይሉ ነበር እነሱ ከዛ በኋላ እኔ ምን ያለም ዞኑ ሰው ይያሉ ዞኑ ስራስካጅ በቃ እኔ ከኔ ላይ በቃ እንዲወሰድና እንትን ለሱ እንዲሰጥ ተደረገ ሰቦታጅ ተሰርቶ ከኔ ስራው እንዲወሰድና እንትን አደረገ እኔ እዛ ከተረቼ ከዛ ተነስቼ የትሄድኩኝ ወደ በቀለወያ አሃ በቀለወያ እሺ በቀለወያ በቀለወያ ትምህርት ቤት መደውኝ ኦኬ በቀለወያ ሄድኩኝ እዛ ደግሞ ኮሚቴ ጋር ተስማምቼ እየሰራሁ ምን ይያለም ይያለ ኮሚቴው በጣም በርገይ ይያቸው ነበር ኦኬ ከዛ በኋላ ከዛ እንደገና አነሳና ትሩ ደሞ ባልቻ ትምህርት ቤት ወሰደኝ ኦኬ ዳይሬክተር ነው የሚሆኑት በየሄዱበት አዎ ባልቻ ትምህርት ቤት ወሰደኝ ባልቻ ትምህርት ቤት እየሰራሁ ያለ ያን ጊዜ የፖለቲካ ጉዳይ አለ ደርግ ነው የደርግ ዘመን አዎ ያን ጊዜ እንትሩ ጥፈት ቤት የሰፋ ጥፈት አጠገባችን ነው እዛ መሄዳለሁ እኔ መቀበሌ ለቀመር ስለው በአንዳንድ መንገድ እንገናኝ ነበር ስለዚህ ይዛ ሄድ ኮንፍሊክት ተፈጠረ ትምህርት ቤት ውስጥ ኦኬ የፖለቲካ ሰዎች የሰፋ ባላት ናቸው ኦኬ የተወሰኑ አሉ አሃ ተቃዋሚ ናቸው አሃ ተቃዋሚ ሺ ደሞ ነበሩበት አሁን ዳይሬክት ከዛ ተነሱ ለላ ተነሳ ታስ መሰር እኔ ዳይሬክት ለማድረግ ሲያስቡ የሆኑ እንትኖች መዘጋጃ ቤት ያዘ ትምህርት ሚኒስቴር ነው የሚያዘዋውረው እንጂ መዘጋጃ ቤት አያመለክተውም ፖለቲካው ግን ያዘው ስለነበረ በፖለቲካው አማካኝነት መዘጋጃ ቤት ያዘዋል ከዛ በኋላ እኔ ላለማንሳት ይፈልጋሉ እንትን ዞኑም ይፈልጋል ልጆች እዛ የሚያስተምሩ ላሉ የለም እንዲህ እንዲያደርጋል የሆኑ ያልሆኑ ዛሉ ፖለቲካው አሸነፈና ከዛ በኋላ እኔ ከዛ ቦታ እንድነሳ ተደረገ ሲነስ እንድነሳ የተደረገው ደግሞ በመመድን እያሳጠርኩም ነበር እንድነሳ የተደረገበት ምክንያት በቃ ይሰፋ ያሉት ሰዎች ሁሉን እንትኖች የሚረዳቸው ስፋ ያሉትን ሰዎች የሚረዳቸውን ጽፈት ቤቱ አለ የስፋ ጽፋ የትምህርት ቤቱ የስፋ ጽፈት ቤት አለ እዛም ጸሐፊው አለ የቀጠናው የስፋ ጽፈት ቤት አለ እዛ አጠገባችን ነው ከዛ በኋላ እኔ እንድነሳ ተደረገ ከዛ ቦታ ላይ ምክንያቱም ዞኑም ሁሉም ተከራክሮ ነበር ዘውዴ ነበረች ወይዘሮ ዘውዴ
ከዚህ በኋላ ነው በልማት ስራ ውስጥ መሰማራት ጀመሩት? ይሄ ሁሉ ሲሆን የልኩ ልማት ስራ ይሰራ ነበር። በ60 አራት ዓመተ ምህረት ነው ለመጀመሪያ ጊዜ አገሬን ለማወቅ አባቴን አገር ለማወቅ የልኩት። ከአስመራ መጥቼ ቤቴ አባቴም ሳጣው የስል ከወንድሞቹ ጋር በርስ ምክንያት ተጣልቶ አገር ቤት ከገባ ቆይቶላሉኝ። እንግዲህ አይተጣሉበት ምክንያት ማወቅ አለብኝ። አገሬን ምግረ መንገዴ ማወቅ። ለአባቱ ብቸኛ ልጅ ነው? ብቻ ነው። ልጅ ልጅ ይችላሉ። የአንድ እናት የአንድ አባት የሆነ አለ። እኔ ለእናቴ ብቻዋን ነች። በኋላ ሄድኩኝ፣ አገር ቤት ገባው። አገሩን ሳየው ለም ነው፣ ግሪን፣ በቃ ደስ ይላል። የት ነው አገሩ? ቦታው አልቾሮሮ ነው። አልቾሮሮ አብዛና ይባላል። አብዛና ስገባ አገሩ ለምለም ነው። የኔ ዘመዶች በቃ ይሄን መሰል አገር እያላቸው ነው አዲስ አበባ ኩንታል ተሸካሚ ሆኑት። አዘንኩኝ በጣም። የአባቴ መሬቶችን አየን፣ አሳየኝ አባቴ። ከዛ በኋላ እያሰጠርኩ ልሄድና ከዛ በኋላ በቃ ይሄን አገር በሆነ ነገር መርዳት አለብኝ አሉ። ህዝቡን ሰብስቤ መንገድ እንዲገባ መኪና እንዲገባ ከአሞራ ሜዳ የሚባል ቦታ አለ ጉራጌ ውስጥ። ከዛ ተነስቶ ጉራጌ ሳይሆን ስልጤ ውስጥ ነው። አሞራ ሜዳ ከጉራጌ ነው? ጉራጌ ነው። እሺ። ከዛ ተነስቶ ኮተሬ ድረስ በእጅ በገበሬው እጅ አስቆፍረን መንገድ ሰራን። እርሶ አስተባብሮ? አስተባብሮ አንድ የሚረዳን ሰው። ቋንቋውን አይችሉም? ስልጤ አይችልም። ትንሽ ሲሰሙ ሰማለሁ እንጂ አልችልም። አህመድ ራህመቱ የሚባል የእድገት በህብረት ዘመቻ መሰረተ ትምህርት የነበረው ዘመቻን ጊዜ ተመድቧል። ተመድቦ ጉራጌ ውስጥ ነው ያለው። እሱ ከኔ ጋር ያኔ የዘመቻ ቦታ ስሩ ይባል ነበር። በየቦታ ቤት ሰርተናል። ምን ብላን ብላን የተመደበ ሰው እኛ ጋር የለም። ሄድኩ ጽህፈት ቤቱ። ሲሄድ እንዲህ ብላችሁ ነበረ፣ ሁሉ ቦታ ሲመደብ እኛ ዘመቻ ጠቢያ ሰርተናል፣ መመሪያ ሰርተናል፣ ሁሉ ነገር ዙ አልተመደበልንም። አንድ ማን የሚባል ነው ኮሎኔል ማን የሚባል ነው የዘመቻ ጠባይ ኃላፊው እጁ እንደዚህ ሰበሰበ። አንተ ነው የምትነግረን ምናምን ብሎ ሊመታኝ፣ ቆይ መጀመሪያ የምናገረው ነገር ስማኝና ትመታኛል አልኩት። ምንድ እንዲህ እንዲህ ተብሎ ነበር። ዋ ሰራን። ሲያስተባበር ሲሰራ ከኔ ጋር ሲሰራ የነበረ ሰው እዚህ ተመድበዋል። እኛ ጋር አልተመደበም። እሱን ብቻ ስጡንና ባጀቱን አንፈልግም፣ ምንም አንፈልግም፣ ብቻ እሱን ስጡን መድቡልን። ግድ የለማል እሱን ብቻ ነው የምትፈልጉት? አዎ። ደብዛ ፈልና እዛ ሄድኩኝና ጉራጌ ሀገር ነው ለጽፈት ቤታለ ሰጠው። በኋላ አህመድ ራህመቶ የሚባለው ወደ አልቸ ወሬሩ እንዲዛውር እንዲዛውር እሱን ሰጡን። እሱን አመጣው። ጫትህን፣ ዳቦህን፣ ምናምንህን፣ ሁል ሻይን ሁሉ እኔ እችላለሁ። አንተ እዚህ እኔ የምነግረን እየሰራ እነሱን እያስተባበር ከኔ ጋር ሁኝ። ከዚህ ጀምሮ እዚህ ድረስ መንገድ እንሰራለን። 1964 ነው ይህንን እያደረጉ ያሉት እርስዎ ወይስ ከዚያ በኋላ ነው? መቼ ነው ዘመኑ? 64 ነው የገባሁት እኮ። 64 አየሁት። 65 ነው የጀመርኩት ያንን ስራ የጀመርኩት። 66 ገደማ 65 66። በኋላ በቃ ያን ሄድን። ከአሞራ ሜዳል ተነስቶ ኮተሬ ድረስ በገበሬው እጅ መንገድ አሰራል አስጠረገን። ለመጀመሪያ ጊዜ ፎር ዘ ፈርስት ታይም መኪና እዛ ሲገባ እዛ ላንድ ሮቨር ይዤ ገባሁ። የራስዎን መኪና ይዘው ገባሁ? የእኔ ገበያ ተከራይቼ ነው የልኝ መኪና ይዘን ገባን። መኪና መሀል መንገድ ላይ ስንገባ አንዱ ሻክመል የሚባለ ገበሬ ሊቀመንበር ነበር። መንገድ ላይ መኪና እንትን ዛፍ ቆርጦ ጥሏል፣ ትልቅ ግንድ። ለምን መኪናው እንዳይገባ? ለምን? እነዚህ ስልጣን ያላቸው ሰዎች ባላባት የነበሩት ምናምን የነበሩት እንዲህ አይነት ልማት ሲመጣ አይወል አይፈልጉም። ለምን አይፈልጉም? ስልጣናቸው ይወሄድባቸዋል። ልማት ህዝቡ እያወቀ ሄደ። ኦኬ። ህዝቡ ሲያልቅ እሱ አሁን በቃ ዝም ብሎ ግዙ ዘፈ ዛስ ዘፍ ስጦል ማን አደረገው እንደዚህ እንደ ሲያክመል ነው እንዲህ ያደረገው ብሎ ልጅ ጉሩምሶች አሉ እንደዚህ እንዳያደረጉን ነው አንሷል። በገበር ጫነሳንና መኪና ገባ። ከገባ በኋላ በመንግስቱ ስብሰባ አድርገን እንዲህ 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 ተደርገዋል። መኪና እንዳይገባ ለመጀመሪያ ጊዜ እንዲያደርገዋል። እናንተ ናቸው የመረጣችሁ ስላለም የመረጣችሁን ስ መውረድ ትችሉ የለም እንደምችሉ ታውቁታላችሁ። እናንተ የሚጠቅማችሁ ሰው ትመርጣላችሁ፣ የማይጠቅማችሁን ስ ታወርዳላችሁ። ስልጣን የእናንተ ነው።
ብዬ ነገርኳቸው እናንተ በሚከተለው ጊዜ ተሰብስቦ አወራሉ አንፈልገም ብሎ ሌላ ሰው ሾ እኔም በቃ ህዝቡን እየሰበሰብኩ ያለ በኋላ ያ መንገድ ከእንት ካለ በኋላ ያገሩ ሰዎች ምን አሉ ጋሽ ወይ ይሄ መንገድ እኮ ለእኛ አይጠቅመንም ከስሚያ ከጉራጌ ጋር ብዙ እንትን ነበር አይጠቅመንም ምክንያቱም ቀለባችን ከዚህ ይሄዳል እንጂ ከዛ ምን አመጣው ነገር የለም ቀለባችን የሚመጣ ከቆላ ነው ቆላ የት ነው ሲበወራብ ወስልጤ ምናምን ነው ታዲያ አሁን ከዚህ ከኩትር ጀምሮ ወራቤ ድረስ መንገድ ስራላችሁ ትችላላችሁ ይሄን ስራን እኔ አከታለን እንሰራለን ጉድ እቺኛን አንድ ጊዜ እናቆያት የተወደዳችሁ ተመልካቾቻችን እንግዲህ በአዲስ አበባም በአስመራም በተለያዩ ቦታዎች መምህር የሆኑት ሰው ገጠር ገብተው ደግሞ የልማት ስራ መስራት ጀመሩ መንገድ መስራትን ጀመሩ በርግጥ ቋንቋውን አያውቁትም ግን ደግሞ ያባቴ ያገር በሚል ነው የሄዱት እናታቸው የሸዋ ማራ ናቸው ያባታቸውን አገር አባታቸው ፍለጋ በሄዱበት ነው ይሄንን ነገር ያውቁትና ካፍታ ቆይታት በኋላ ስንመጣ ከወራቤ እስከ ኩተር ያለው መንገድ ሰርተው ይሆን በገበሬዎች አስተባባሪነት እስቲ ይሄንን ስንመለስ እናያለን አብራችሁን ቆዩ ተመልሰናል ለተወደዳችሁ ተመልካቾቻችን ከአሞራ እስከ ኩተሬ የነበረው መንገድ ለልማት አይጠቅመንም ከዚህ መውሰድ እንጂ ከዚያ ምናመጣው ነገር የለም ስለዚህ ከኩተሬ እስከ ወራቤ ያለው መንገድ ብንሰራ የሚል ሐሳብ አቀረቡ ገበሬዎቹ እሺ እንሽ እንግዲህ ይሄንን መንገድ ተሰራላችሁ ወይ በይጠቀ እንሰራለናል እንሰራ እንግዲህ የምትሰሩ ከሆነ መሰሪያውን እኔ አመጣለሁ መንገድ መስሪያውን አካፋ ዶማ ምናምን ሁሉ እኔ ያመጣለሁ አዲስ አበባ እጄ ከአዲስ አበባ አመጣለሁ እናንተ ትሰራላችሁ ተስማማን ከዛ በኋላ እዚህ አዲስ አበባ እጄ አዲስ አበባ ነጋዴዎችን የገሩ የካባቢ ተወላጆችን ማሰባበር ጀመርኩኝ እና ብር ሰብስቤ ጣና ገበያ የነበረውን ገበያ ሄጄ እዛ የነበረውን ዶማ እዛ አካፋ እዛ ያለው በሙሉ ሰብስቤ ገዛው እዛ በሙሉ ሰብስቤ ገብቼ አገር ቤት ይዤ ሄድኩኝ አንድ አላሁን ሞቷል አላህ ይርሐሙ ዳውድ አህመድ የሚባል ነበር ከኔ ጋር አብሮ የሚሰራ እሱ ከእሱ ጋር መኪና ተከራይተን ያንን ሁሉ አካፋ ዶማ ምናምን ሁሉ በመኪና ጭነን አገር ቤት ዘን ሄድን ለሰዎች ይኸው አካፋ ይኸው ዶማ ይኸው ምናምን ድልድሉ መራጃ መከተከሻ ምናምን የሚባል ነገር ነበር ሁሉ ለነሰጥናቸው ሀላፊ አድርገን ሰጠን ጀመሩ አህመድ ረህመቱ አለ ምንሰራው ከዚህ እስከ ወራቤ እሱ ከሱ አብረን እየሄድን መንገዱን እያየን በዚህ ወራቤ ድረስ አየን መሀንዲሶች አይደለም በራሳችን ቅያስ ነው ማለት almost አሁን ያለው መንገድ የተሰራው መንገድ እኛ የቀየስ ነው መንገድ ነው ከቦጀባር እስከ እንትን የሚለው ነው አይደለም ከወካ ኩተሬስ ከወራቤ ያለው መንገድ ይሄ ተራራውንም ንዳችሁ እሱ ነው ከዛ በኋላ ህዝቡ አህመድ ረህመቱ ይመራል እኔ በሰጡ ስንት መከመሰል ይመራል በቃ ህዝቡ ቁቅ አይደል እንዴ ስንት ኪሎ ሜትር ነው 12 ኪሎ ሜትር 12 ኪሎ ሜትሩ ነው እናንተ እንትን ያላችሁ አዎ በቃ አንድነት ኃይል ነው በቃ ነው ቀኑ ማለት አገር ወዳድ ምናምን ያለች በጣም ትላል በቃ እኔ ደግሞ ሲሄድ በቃ ማልቀስ በቃ እኔ ማልቀስ ሰውን እያየ ሁኔታው በጣም ያስለቅስ ነበር ዝም ብሎ ሰው እኔን ያበብላል ከዛ በኋላ በቃ እንደምንም ልክ ከኩትረ ወርዶ የት ጋር ድረስ ሄደ ሀጂ ፈድሎ የሰሩት ህንፃ እሺ አሁን እንትን እሺ ወራቤ እሱ ጋር ወራቤ እዛ ድረስ ሆነ ከዛ በኋላ እዛ ድረስ ይሄውን ይህን ስንሰራ የሚቀይሱልን ቅያስ ለማስቀየስ ፈለግንና ማን ሄዳለን አውራ ጎዳና ሄዶ መቶ ያይና በጣም ጥሩ ቅያስ ነው እችን እንዲያርጉ ይሄ እንደዚህ ሆንበት
እዚ ቀይሩ በዚ ቀይሩ አለ አስተካክሉልን ጠየቁን ሄደ። አሁን ከተሰራ በኋላ አሁን ጠጠር መልበስ ቀረ። ያ ደግሞ ለእኛ እንጂ አስቸጋሪ ነው፣ ውድ ነው፣ ውድ ነው። አሁን አውራ ጎዳ 2 ሚሊዮን ብር ጠየቀን። ዛሬ 2 ሚሊዮን አይደለም 20 ሚሊዮን ባይሰራ 2 ሚሊዮን ጠየቀን። እችን ማምጣት ደግሞ ይከብዳለኝ። አሁን መንገዱ እያለ ምን እናድርግ፣ ጦር ለማልበስ ምን እናድርግ እያለ እያሰብን እያለ ሌላ ችግር ተፈጠረ። ያ ችግር ምንድን ነው? ሴቶች የመንገድ ሲወጣለች መኪና ገባ፣ በዛ በኩል መኪና ይዤ ገባው፣ መኪና መግባት ጀመረ። አሁን ሴቱ በጣም ደስተኛ ሆነ። ባህር ዛፍ አለው፣ ሮብ ሮብ እንደንሰና አራት ረም ሶስት አጠና እየቆረጠ መሸጥ ባህያ ይጭንና እየጎተተ ወራቤ እየጎተተ ወራቤ። አሁን መንገዱ እየተበላሸ ነው። መጮህ ነው፣ መንገዱ እየተበላሸ ነው። ምን ይሻላል? ቶሎ ብለን የሚለበስበት መንገድ ካላደረግን በስተቀር በኋላ በቃ አሁን ሴቱ ደስ ብሎታል በጣም በጣም። ከዛ በኋላ አውራ ጎዳና እንግዲህ ጠይቀን ለማልበስ 2 ሚሊዮን ሲጠይቀን እኛ ግር መንገዱ ምን መንገድ የሚሰሩ ሰው ድርጅቶች አሉ ታች ስልጢ የሚሰራ እንትን አለ ግብርና ሚኒስቴርን በግብርና ሚኒስቴር አማካኝነት እርሻ ማሽኖች አሉ ሎዘር ግሬደር እና ከዛ ባለስልጣን ጋር ልመና ስንገባ በቃ ተፈቀደልን። በጣም ይገርማል። የሚፈቀድልን አይደለም፣ ሁኔታዎች ሁሉ ይመቻችሉልን ነበር። መንገባበት ቦታ ባለስልጣኖች ጋር ዝም ብለን እግር ላይ መውደቅ ሆነ። በቃ ገንዘብ የለንም። በኋላ እዛ እንደጨረሳችሁ ማሽኑን ይዛችሁ እዛ ሄዱ ላይ እኛ አበሉን፣ እኛ እንከፍላለን ማላቸው። ከዛ በኋላ አባል ተከፍላላቸው አለ። ተስማማን። ማሽኑን ይዘው እኛ ጋር መጡ። እኛ ጋር መጡ። እኛ ጋር ሲመጡ ምን ማድረግ ጀመርን? አሁን የሚሰራ ነገር ከሆነ ከላይ ይጀምር፣ ከቦጀባር ከዛ ይጀምር ተባለና ከዛ ሁሉንም ማርካታለንባ አልቾ ወረሮ ሲባል ወረሮም እኛ ነው። ከዛ ጀምሮ በአገንዳ ገብታ አልቾ እንትን ቦጀባር አለ። ከቦጀባር ጀምሮ 46 ኪሎ ሜትር ነው። አሁን እንዲሰራ ተነጋገረን። አበል የምንከፍለው እጥፍ ነው ለዚህ ለሰራተኛ ኦፕሬተሮች የምንከፍለው። ገር ሰራተኛ ቀጥረን ጤፍ እየገዛን በርበሬ ሽሮ ክክ ምናምን እራሳችን የምንገዛው ገንዘባቸው አይነካም። እነዚህም ደስ ብሏቸው ቀበል እንትናቸውን ያገኛሉ። ከዛ ጀምሮ እኛ ደግሞ ኮሚቴው ተራ በተራ መንገድ ቼክ የሚያደርግ የሚያይ አስር ቀን እዛ እየቆረ የሚሰራ ተመድበን በየተከሌ ከዚህ ጀምሮ እስከዚህ ድረስ ከሌ ከዚህ ጀምሮ እስከዚህ ድረስ እያል እዛ 10 ቀን እየቆየን አደረሰን። ከዛ በኋላ እኛ በሰራነው መንገድ ከኩክ ሰሬ እስከ ወራቢ ድረስ ጋር አገናኘና ከዛ ታች ተሰራ። ጠጠር መልበስ ቀረ። አሁን ጠጠር ለመልበሱ ከበደን። አሁን እንደለመድ ነው ባለስልጣን ጋር ግርመውን ሰማንሰታል መለመናል። በቃ ይሄን ስለምን እንደዚህ እንትን ያደርጋል ነው። አሁን ለምንን ተራ ይሄ ማለት በኢህአዴግ ዘመን ነው አይደል? አሄ ሁሉ ኢህአዴግ ነው። አሁን ዘዴ መጣን። ገንዘብ ለምንን እንዳለፈው ጊዜ እንዳዋጣው አንችልም። ያ አይዋጣ ሰው በእርግጥ ጠየቀው ይሰጠናል፣ ግን አንችለው ብዙ ነው። ምን እናደርግ? መንገዱ ሁሉ ነገር ተጸርዞ ካለቀ በኋላ ሄድና መንገድ ስራ ድርጅት ገባን። ተረክቡናላቸው። ቆፍረናል፣ አዘጋጅተናል፣ ምን ብለናል። ጠጠር ማልበስ ብቻ ነው የቀረው። እዳ የለበትም ወይ? ምንም 5 ሳንቲም እዳ የለበትም። እኛ ነው የሰራ ነው የለበትም። አዎ ኦኬ፣ እኛ ስራናሉ። ተረከቡና ከዛ ጀምሮ እስከታች ድረስ ጠጠር ማልበስ አለበሱልን። ጠጠር ለበሰልን። በልመና ገንዘብ ያበል እየከፈለ በልመና ተሰራልን። ከዛ በኋላ ነፃ ሆንን። አሁን ያኔ የመንገድ ከመሰይቀው መጀመሩ በፊት ሴቶች ያጠና ሲጎትቱ ምን ሲሉ
وندم وندم أياس الناس وشكو كلا ما وقعتشونه من يحل لسده كما بس أكم على ما مارتشونه سلزي من ما درق اللب تمرتي تمكفى ما قوقعهم مكفى تلب تمرتي تنجل نك شامل والصبايا نزك هني قرر موجو على اللي شوريرو وريرو أبيتشو منامن لبوت بوتا ما جابي تمرتي توشين نكفت عند قلت لي كلنا ميركب ساب سابي عند حيز تمرت بيت النسرة يد النسرة كتري النسرة كتري هلو ما كاينو دمو انجزي جابي وتلك نو النسرة سابال بس يت اسمع من جرسن شاميل والسبو بلت أهلنا كان ياد بكو تمرت بيت السو مسرة جمر لأنهم سين أجري مجو وانا دزينا رجال نجري أشوف قاش وي شاميل والسبو كو يعني أنت توكو راسو تمرتيت مسرات جمهور يهت إني أنا كده أرى سيوصلني تناش شيء سهل بيت سرال سو دست من دون ما تسرو سناشو تمرتيت من سرو نو وده غير بيت هل تملسكم أوراد جالس لي عن جزيرة نبرة وليسو نبرة بقعد ثانية ساونا وليسو وليسو هاد كنا تنش ما قبل ما وش عون سلام ماكنو وليسو هاد كنا تمرتيت سرتنا أستمر معه تمر بمقتل أنتن بجت عندي هذا النور تمر تي سرّج أو يد كاز كتره تي ينيان سرنا سرّج أو تي ما تبالي ما نودي بلال شوالن ما نحلاه ما نتيكال إنينو ديس بيسرّه منا من تبي سرّون اسمه زي ديركتور نجني مراسي ترى أنت من الناس في الجلسة فريزر ما في الجلسة أنت بنت بالكو أنت بكا إني كزار جمرو بجت ما ودي بدلنا دلالن أنت لتمرتي الناس في اللغة النجارية بقولوا أنت سرا مسخرام سمعت أجن تما مديوالا من ما كويلم بيتون بوتون مال مرتين من يقرأ لهم قد تساين كذا ركبوا على أقربي سمعته أقربي كأو سبع سكوت سوي شوي أنت اللي بيلوا ستشالو تجزني تعرفوني على شو يركض أنت نوي بلو تمرتي سرتنا البيئة نجارية لو جنال سرنا مسكرمت برتيتي كفتال استماري مدبال سلازي انديت هرتا بتدون يالاچو سبات غبر ما بر ما برال سبات ياندانداچو انداندانداند كفل يسو انداند كفل سرو سباتاچو اندلاي دمو اند استدرون كفل ان بيرو سرو تسمم مالاچو ابشرالو كنا جمر سبسباچن زينو بونا من تطاط طاط زينو بوتاوس بوتاوس ثبت تم وصلنا يمنكس مريت هو يسي اهو انا لبت مرتيت يمنكس اهو اهو انا لبت مرتيت ايل وسر بل وصلنا تشال وان بكاش سلازي طوات طوات نيكا ياندندو سو سيمتا انداند طاطنا يزو يمتا ياندندو سو طاطنا يزو يمتا يا كماچال طوات بن انت تالن يدرس بت يسالن بل اهون اتناو متوال بيت مسرعي بكنا اهون ان انت كزي اگر اناتي وشالو علم او ان انت اناتي فلقو ام تنغاغرو احمد رحمتو قال اني ادي سبع حجه مسمار قرقرو مغجاون اني حجه سبسفالو اني ادي سبع زي اجد سبع زي نو ادي سبع سو كنيغا بكا يانن براف بكا بيجيزو ملم يولين غمطا يلالو سيد يو متا يو متا بالا ازارس من فلقه متى يلنيال بر بكا ابشي هون يا غير بيت كبتو ميوت سوتش كله مسراو سرا بتام دسيلاچوال كلهم بكا ياكمون يالون يسطيال قرقرو مسمار جستن جنن اديسابا جنا غير بيت غير بيت يرن انسو يسرالو اني اقا قربالو كذا بولا سباتو كفلت سباتم عندند كفل سروا غنينتو عندك بغارا عند يورو سفر تسرى كذا والا سايالك غنا كانو درس اسمار تمدب وانت الومبر ولا ما يلم يلم درس تمدب تقبلوا تمر سو غنا انا ايه اندنقلال ارغاچو يازوتين سويه سو تماري مزق بو ممبلو ممبلو يدرجال انانت اندنقلال يازوت ميبلاو ميزتاو نغير مياسفلغاو نغير كله اقربولك
ችግር የለም ያው አመድ ረህመቷል ለነገርናችሁ በቃ ናኔ ቤት ናኔ ቤት ይያሉ ከዛ በኋላ እኛ ያገሩ አላጮችን ፈልጉ ተባል ተፈልገ ዲስክ መስራት ይጠርበው ጣውላ ይሰራል ነገር ቤት ተወታለም ሚሰሩትን ይሰራሉ እኔ ፕላን ሰርተዋል በእንደዚህ አይነት እንደዚህ እግሩ እንደዚህ እንደዚህ ምናምን ሰሩ አመድ ረህመቱ ይመራል ዲስክ ዘው ይሰራል መስኮት መዝጋቀርቷል አጆች አሉ ይሰራሉ ሃሌሉል ዛሉል ሉሉ ነው የሚባለው ሉሉ እሱ በየመንደሩ እየሄደ ተማሪ መዘገባል ይሰበስባል ከዛ በኋላ ጥቅምት አካባቢ ላይ ሁሉ ነገር ማዋለ የጎደለ ነገር እየተሰራ ሄደ ተሟላ ዴስክ ገባ በየቦታው በቃ ደብተር መጽሐፍ እኔ ኮልፌ ትምህርት ቤት አንድ ጊዜ ያን ጊዜ ኮልፌ ትምህርት ቤት ነበርኩኝ ኮልፌ ትምህርት ቤት ባለሁበት ጊዜ መጽሐፍ አውትዴትድ የሆኑ መጽሐፎች ነበሩ ላይብረሪ ውስጥ አውጥተን ማጣራት ለቀበሌዎች ላይብረሪ እንዲከፍቱ እንበትናል እኔ አንድ ቀበሌ ያስኩኝ እኔ ከዛ የሚያስኩ የጫንኩ አገር ቤት ማለም አያቅም እኮ መንግስትም አያቅም ያው ለቀበሌ ነው የሚሰጠው እኔም እንዳንድ ቀበሌ ሆኜ ወሰድኩ መማሪያ የሚሆንን የመረጥኩ ምን ያለ አገር ቤት የሚሆነውን እየወሰድኩ ላይብረሪውን መጽሐፍ ሰጠናቸው ደብተር እየገዛን እየወሰድን አደለናቸው ከዛ በኋላ በቃ ትምህርቱ ተጀመረ ያሁን ህዝቡ ማወቅ ይጀምራል ማለት ነው ይሄ መሬት መቆፈር ምግር ማበላሸት ምን ማለት ነው ያወቀ ያወቀ ሄደ እዛ ስብሰባ ላይም ይነገራቸዋል ለተማሪዎችም ይነገራል እናቶቻቸው አባቶቻቸው እንደዚህ እንዳያረጉ እንደሄደም በቃ ትምህርት እያገኙ ሄዱ በቃ መሬት መቆፈሩ ቀረ በዛ በቃ መንገድ እንደገና መስጊዱ በኋላ ያ መስጊዱ እንትን ካለ በኋላ ሁሉ መንገድ ከተሰራ በኋላ ምን እንስራ መስጊድ ቦታ ስጡን ካርታዋል አሁን አንድ ቦታ በእርሳስ የተነደበ ካርታ ሰጡን ያሁን ያለበት ከዚህ እስከዚህ ሰጡን ገንዘብ አዋጣን ትንሽ ደግሞ ብልጠት እኮ በጣም አስፈላጊ ነው ማወቅ እናንተ ማለት ድፍረት ደግሞ በጣም አስፈላጊ ነው እርዳታ ሰጪ ድርጅቶች ማፈላለግ ጀመረ እና ማንናገኘ አፍሪካ ሙስሊም ኤጀንሲ ተቋለና እዛ መግባት ጀመርን እዛ መግባት ጀመርኩኝ እና ከሰዎች ጋር መነጋገር ጀመርኩኝ ትምህርት ቤት እንዲሰራልን መስጊድ እንዲሰራልን እንፈልጋለን ቦታ አላችሁ አለን አዎ እሺ ሰው እንልካለን ከአንተ ጋር ሄዶም ነሳይታ የምታስረክብ ቦታ ያኔ ስራጅ ሰይድን ታቋለ ስራጅ ሰይድ ኢንጂነር ስራጅ ኢንጂነር ሙሰማን ታቋለ ኢንጂነር ተማን ተማም ታቋለ ተማም ካወቅ የሱ ወንድም ነው ታላቅ ወንድሙ ነው ከሱ ጋር ኢንጂነር ተማም ነበረበት እሱ ነበር እንትን ያለው አሁን አፍሪካ ሙስሊም ኤጀንሲ ደግሞ ኢንጂነር ስራጅን እያቃል በኋላ እርዳታ ስንጠይቅ እሺ ተመዝግባቸዋል መዘገቡን መቼ እንደሚሰጡን አናውቅም ትንሽ ቆይቶ ጠሩን ግን እርዳታ መጥቶላቸዋል ግን ገንዘቡ አንድ ሰው ነው የሰጠን አንድ ሰው ነው እርዳታ ሰጥቶናል ትንሽ ገንዘቡ በርከት እስክል ትጠብቃላችሁ ወይስ ይህንን እንትናል ብልጥ ልጅ እየበላ ያለቅሳል እንጀምር በዚህ እንጀምር በኋላ አላህ የሚሰጠንን አናውቅም ክስተን እናደርገዋለን እሺ እሱ ገባ ለእሱን ጠሩት ለእሱ ሰጡት ገንዘቡ መጣ ቦታ ሰጠን እንጂነር መስራት ጀመረ አመድ ረህመቱም እዛ ማለ ያስተባብራል ያለ መስራት ጀመረ አጠገቡ ደግሞ ምን ሰርተናል መንገዱ ስንሰራ ክሊኒክ ሰርተናል አጠገቡ ክሊኒክ አለ ጤና ጣቢያ ሆኗል አሁን ያ እንትን ተባለ ክሊኒኩ በዚህ በኩል ይሰራል መስጊዱ በዚህ በኩል ይሰራል በሽበሽ ሆነ እኔ
ታፔላ ምንድነው ምን መስጊድ አህመድ መስጊድ ምናምን የተጻፈ ነገር አዲስ አበባ ራሴ ቆርቆሮ ቀረም ዘቼ ሰርቼ ተሸክሜ አገር ቤት በመኪና ጭኜ ከሀገር ከወራቤ አገር ቤት ድረስ በሸክም ነው የሚሄደው። መሄድ አንድ ቀን በማታና ከመሸ በኋላ ደረስኩትና ይዞ የሚወዝድ ማስፈልግ አንድ ኮካኮላ ምናምን እንደዚህ የመጠም ያካባቢ አያ ያለው ሰው ያገኛል። እሱ ከዛ በኋላ እሱ ብዙ አለ ገንዘብ ጠየቀን። ነገ አለ ተነገ ወዲያ አለ ምናምን አለ። ኮካኮላ ሲጨርስ ነው ምናምን ነው በኋላ አንድ ቤት ዘመድ ቤት ነው ያደርኩት። ያቸን ዘመድ ሴትዮ አንድ ሴትዮ አለች ተሸከማ ቃም ታደርስ ሴት አለች። ለሰው ነገር እኔ ወስዳለሁ አለች። ድረስ ነገ ጠዋት ልጇን አስከትላ እንትን ሰሌዳው ነው ትልቁ ነው እንግዲህ መስጊድ የሚል ሚል ሄዶ የሚተከል ነገር ነው። ከእሷ ጋር ተነስና በቃችን ይዘን 12 ኪሎ ሜትር ይዘን ሄድን። ወራቤ ነው ይሄን ወራቤ ድረስ ነው ይዘን ሄድን። እዛ ቦታ መስጊድ የሚሰራበት ወደ ተከል ነው። በቃ ሰው ያንን እያየ በቃ መስጊዱ ሳይሰራ በፊት ፈንጠዝያ ነው። በቃ ሰው በተደሰተ ቁጥር ፈዝሉ ደግሞ ማልቀስ፣ ሰው ደስ ባለው ቁጥር እኔም ማልቀስ። በቃ ድወንት ይለኛል። በቃ የኔ የደስታም እንትን ነው። ከዛ በኋላ ተለጠፈ፣ ተተከለ መስጊዱ። ስራጅ ሰራው መስጊዱ አሁንም አለ። ከሰራው በኋላ ክሊኒኩም ተሰራ፣ ክሊኒኩም ስራ ጀመረ። ከዛ ረጋ እያል መሄድ ጀመረ። እንደዚሁ በጣም ብዙ ነው የእርሶ ታሪክ። በዋና ዋና እነዚህ ነገሮች ሌላ አለ። ውሃ አለ፣ ውሃ አለ። የት? እዛው ከአኖሌ የምትባል ምንጭ አለች። ላይ ስምንት ምንጭ አስተንተናል። ስምንት ምንጭ፣ ከስምንቱ ከፍ ያለችው አኖሌ ናት። አኖሌ ደግሞ አብጀት አካባቢ ነው፣ ሽልማት ማዕከል ነው ያለችው። ከእሷ ውሃ ደግሞ ወዴት ነው የሚሄደው? ወደ ታች ነው የሄደው፣ ወደ ላይ አይሄድም። ውሃ ሰባት ገበሬ ማህበር ታጠጣለች፣ በቧንቧ ተዘርግቶ አንዳንድ ቦታ ላይ አልፎ አልፎ አንዳንድ ቦታ ላይ መቅጃ ቦታ ያዘጋል። ትልቅ ነገር ነው ሀጅ ፈድሎ። በጣም በጣም ነው የማመሰግነው። ከዚህም በላይ ብንቆይ ደስ ባለኝ ነበረ። የተወደዳችሁ ተመልካቾቻችን፣ የሀጅ ፈድሎ ታሪክ በጣም ውብና ብዙ ነገሮችን ያገኘን ይመስለኛል። ሁሉም ሰው ለሀገሩ እንደዚህ ቢሰራ፣ ለአካባቢው እንደዚህ ቢሰራ አገር የትና የት ማደገች ነበር። 12 ኪሎ ሜትር አይደለም ወደ 46 ኪሎ ሜትር አካባቢ ነው መንገድ እንዲሰራ ጥረት ሲያደርጉ የነበሩት። ማህበረሰብ እንዲማርበት ትምህርት ቤት ነው ሲያሰሩ የነበሩት። ክሊኒክ ነበር ሲያሰሩ የነበሩት። የአካባቢው ማህበረሰብ መስጂድ ነበር ሲያሰሩ የነበሩት። ውሃ ነበር ሲያስወጡ የነበሩት። እና ይሄ ባልተወለዱበት አካባቢ ቋንቋውን በቅጡ በማያውቁበት አካባቢ ነው ይህንን ሄደው አንድ ቀን አባታቸውን ለማየት በሄዱበት ነው ይህ ሁሉ ነገር የተከሰተው። ከዚህ በኋላ ያለውን ታሪካቸውን ኢንሻላህ ሳምንት የምንመለስበት ይሆናል። ለዛሬ ለነበረን ቆይታ እጅግ አድርገን እናመሰግናለን። ለዛሬ ያዘጋጀነው በዚሁ ይጠናቀቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።